በቢራ ላይ ያደረጋችሁት ጭማሪ የጠጪ ማህበረሰቡን ያስቆጣ ተግባር መሆኑን እየገለጽን መንግስት ጭማሪ ያደረገው እንዳንጠጣ ፈልጎ ከሆነ የሚያስጠጣንን ችግርም እንዲቀንስልን ስንል በትትና እናስታውቃለን። በእርግጥኛም የቻይንጌን ውለታ ሳንረሳ ከነ ተላላፊ በሽታዋ እኔን ካንቺ በፊት ያደርከኝ ልደፋልሽ ብለናታል። አሁን አንዳንድ ፖለቲከኞች ጠጋጠጋ የምትሉን እንድንደግፋችሁ ነው። ችግሩ የሆነ ነገር ቢከሰት በትናችሁን እንደምትሄዱ ያስታውቃል። እኛም እንዘጋጃለን። የቻይና ብሔር ብሔረሰብ መንገድ ይሰራል። እኛ በብሔር በብሔር ተከፋፍለን መንገዱን እንዘጋለን። አስታውሰኝ ትንሽ ጊዜ ስጡኝ ብሏል። የዛሬው ርዕሴ የጠፋብን ነገር ግን ምንድን ነው የሚል ነው። በቀደም መክት ግቢ ውስጥ የምርጫ ቀስቀሳ ሲያካሂዱ አለ። ያው ብዙ ሰዓት ያሳለፈው የሚያስተዳድርበትን ፖሊሲ በመናገር ሳይሆን ሚኒሊክን በማማት ነበር። ሲጨርስ ማማርገጫቸውን የዘንድሮ የምርጫ ካርድ ፓስፖርት ማለት ነው፣ በምርጫ ካርዳችን ነው የምንሻገረው፣ ካርዷን መውሰድ እንዳይረሱ አላቸው። እማማርገጫቸው አረ ቆይ መክትዬ፣ ከምርጫው ካርድ በፊት እናንተን የምናሳክምበት ካርድ ነው ከሆስፒታል ማውጣት ያለብን ብለው አፉን አስያዙልን። ሰው ፓርላማ ገብቶ እጅ ለማውጣት እንዲህ ይቋምጣል? በእርግጥ መክት ለወንበር ሳይሆን ለሀገር ነው የምትል መከራከሪያ አለችው። እንደውም ካሁን በኋላ ወንበር ፈልገህ ምናምን ብትሉኝ እጣላችኋለሁ ብሎ አስጠንቅቋል። ታዲያ ባለፈው አንድ ምግብ ቤት ሻይ ቡና ልንል ገብተን ጠረጴዛ ስናማትር አስተናጋጁ እየሮጠ መጥቶ ጌታዬ ወንበር ፈልገህ ነው? መክት መንግስት ለስለላ ይላከብኝ ነው፣ ከምርጫው ራሴን እንዳገል ለማሸማቀቅ ነው በማለት አስተናጋጁን ካልገደልኩ አለ። እስቲ ይታያችሁ አስተናጋጁስ ወንበር ፈልገህ ነው ምን አስባለው? ታዲያ ምግብ ቤት የምንሄደው ፈረስ ለመጋለብ ነው? አንዳንድ ሰው እንደ ጋዜጠኞቻችን የማይጠየቅ እየጠየቀ እኮ ነው መከራ የሚጠራብን። ጋዜጠኞቻችን ሲጠይቁ የዛሬ እንግዳ አቶ አውግቸው ይባላሉ፣ ታዋቂ ሰዓሊና የሰብአዊ መብት ተከራካሪ ናቸው። ወደ እንግዳው ዞር ይሉና እስቲ አቶ አውግቸው ስሞትንና ስራዎትን ይንገሩን። ጉድ እኮ ነው። በነገራችን ላይ ሰው ሁሉ ዘመድ አዝማዱን ሰብስቦ ሲጠጣ የነበረውን ጥዋ ወደ ፓርቲ እየቀየረ ነው ሀገር ለማስተዳደር የሚያወራው። እውነት ግን ይሄ ሀገርን ማሳነስ አይሆንም? እኔ ስመረጥ ቤተ መንግስት ውስጥ ሀውልት ገነባላችኋለሁ ከሚል ፓርቲ ደግሞ እግዜር ይሰውራችሁ። እንዴ ይሄንማ ስራ ሲሄድ ማሙሽዬ ስመለስ አሻንጉሊት እገዛልሃለሁ እሺ ከሚል የአባት ማባቢያ ለይተን አናየውም። ወገኔ እንደውም ሀገሪት እኮ ድንጋይ በስቶባት ነው እንቅፋት በእንቅፋት የሆነችው። የምር ግን የፖሊሲያችሁ ምዕራፍ 2 አንቀጽ 3 እንዲህ ነው የሚለው 2-3 ሀገሪቱ ላይ እየታየ ያለውን የሀውልት እጥረት ለመቅረፍ በውጭ ሀገር ብድርም ሆነ በሀገር ውስጥ ድጋፍ ትልልቅና አነስተኛ ሀውልቶችን እንገነባለን። እረ እስቲ በእናታችሁ ወግ ይድረሰንና 20 ትምህርት ቤት 25 ሆስፒታል እንገነባለን ምናምን በሉን። በእርግጥ እናንተ ሀውልቱን የምትፈልጉት ወደ ወንበሩ የሚያስኬድ መንገድ ለመስራት እንጂ ሀገር የመገንባት ህልም እንደሌላችሁ ያስታውቃል። ግንባታውንማ ያው ለቻይና ትተንላታል። የቻይና ብሔር ብሔረሰብ መንገድ ይሰራል። እኛ በብሔር በብሔር ተከፋፍለን መንገዱን እንዘጋለን። በእርግጥ እኛም የቻይንጌን ውለታ ሳንረሳ ከነ ተላላፊ በሽታዋ እኔን ካንቺ በፊት ያደርገኝ ልደፋልሽ ብለናታል። ይህን የምትረሳ አይመስለኝም። ቴክኖሎጂ በእጅና በደጃቸው ያላቸው ሀገራት እንኳ ፈርተው በራቸውን ዝግት ሲያደርጉ ኢትዮጵያ ሆዬ ቻይናን አንገትሽ ላይ ተጠምጥሜ በሽታሽን ካልተጋራው አለቻት። በችግር ጊዜ መተው ምናምን የሚባል ነገር ግን በሀገራት መካከል ይሰራል እንዴ? ያው እኛ የምናውቀው ባልና ሚስት ሲጋቡ እንደሚባባሉ ነው። የምር ግን ባለስልጣኖች እኛ ዘንድ አይደርስም ብላችሁ ባልሆነ ይድረስብንና በየቢሮአችሁ እየመጣን ነው የምናቅፋችሁ እንዴ?
ለንደኛ አይነት ሀገር ዲፕሎማሲ ነው ጎመን በጤና የሚቀድመው። ወገን ያለነው በስድስት ሰዓት መወሰድ ያለበትን አንቲባዮቲክ በአራት ሰዓት በመውሰድ ባክቴሪያውን ራሱ ሰርፕራይዝ የሚያደርግ ሰው ያለበት ሀገር ላይ ነው። ቆይ ግን ሀገሪቱ የህዝቡ ነች ያየር መንገዱ? እንዴ ህዝብ የሚላችሁንም ስሟ። እንኳን ሀበሻ ሆነ ፈረንጅም ብትሆን ሀበሻ የሚልህን መስማት ነው የሚያዋጣው። ጣሊያኖች ኢትዮጵያ በነበራቸው ቆይታ እንደ በላይ ዘለቀ ራስ ምታት የሆነባቸው አልነበረም። ጣሊያንም ከበላይ ዘለቀ ጋር ብዙ ጦርነቶችን ገጥሟል። ከነዚህ ጦርነቶች በአንዱ ጣሊያን ሆዬ የበላይ ዱካ ያለበትን ደረስኩበት ይልና ለጦርነት ጉዞ ይጀምራል። በዚህ ጊዜ የጦር መኮንኑን የጫነችው በቅሎ 3 ጊዜ መሬት ላይ ታፈርጠዋለች። ይህን የተመለከቱ ለጣሊያን ያደሩ ሀበሻ ባንዳዎች ይሄ ክፉ ምልኪ ነው፣ የዛሬው ጦርነት አይቀናንምና እንመለስ ይሉታል። መኮንኑ ከገላመጣቸው በኋላ እናንተ ምን ታውቃላችሁና ነው ብሎ በቅሎይቱን እስኪበቃው ገርፎ እቃ በመጫን በሌላ በቅሎ ጉዞውን ይቀጥላል። ምን ያደርጋል? ምልኪው ሰርቶ ክፉኛ የተሸነፈው ግን ከበቅሎዋ ሳይወርድ ነበር። እናም አየር መንገድዬ ከቻይና ጎን ነኝ እንዳልከው ከኛም ጎን ብትሆን ደስ ይለናል። ይሄ ከእንትና ጎን ነኝ ምናምን የምትሉት ነገር ግን ምንድን ነው? ይሄ እኮ ራሱን ያልቻለ ሰው ሀሳብ ነው፣ የሀረግ ስነ ልቡና። አሁን ወሰን የሚያስበውን እንኳን እሱ እኛም መጨበጥ አልቻልንም። ዥዋዥዌ በሉት። ትናንት ማታ ደግሞ ስክር ብሎ መጥቶ የመጣው ይምጣ ከአብይ ጎን ነኝ እያለ ሲገባ ማማርገጫቸው ከጎኑ የምትቆመው ፎቶ ለመነሳት ነው አሉት። በመሀል መክት በሩን ከፍቶ ወጣና ህልማችንን እንኳ እኮ መጨረስ አልቻልንም። አሁን በህልሜ ቤተ መንግስት ውስጥ እየተዘዋወርኩ አበቦቹን ውሃ ሳጠጣ ነበር። ዘንድሮማ ይሄ ሳይሳካ አይቀርም አለ የፓርቲው ስም ያለበትን የሌሊት ልብሱን እያሳየ። እማማርገጫቸው ተቀበሉት። ያው እንግዲህ አይቀርም፣ ህልምህም እንደሚያሳየው ቤተ መንግስት ውስጥ አትክልተኛ ሆነ ትቀጠራለህ። እኔ መክት ወይ ጉድ! በስም መች ሆነና አሁን ቤተ መንግስት በር ላይ የተቀመጠን ዘበኛ ስም ማን ነው ብትለው መንግስቱ ሊልህ ይችላል። አያደርስ እኮ ነው አሉልኝ። ወንበሩን እያለሙ እኮ ነው ገደል የሚከቱን። በቀደም ደግሞ አዲስ የተሰራው የሰፈራችን ጥርጊያ መንገድ ላይ 2 አህዮች በመኪና ተገጭተው ሞቱ። መክት ወዲያውኑ ከእንስሳት መብት ተከራካሪዎች ጋር በመቀናጀት አነስተኛ ሰልፍ አዘጋጀ። መፈክሮች አጻፈ። የተገጩ አህዮች ያሉበት ባነር በማሰራት መፈክሩን ግጥም ለማድረግ አንድ ስኔ ጽፎ መዝጊያውን ቢፈልግ ኬት ያምጣ የአህዮች ቁስል የሚሰማን ብሎ ቆመ። ግጥሙ እንደ ፖለቲካው አልቀለለውም። ከዚያም ወሰንን ቤት መድፊያ ስንኝ እንዲፈልግለት ተማጸነው። ወሰን ደግሞ በበኩሉ ተገቢ ነው ያለውን 2 ስንኝ ጽፎ ሰጠው። የአህዮች ቁስል የሚሰማን እኛም አህዮች ነን። የሰልፉ ሰዓት ስለደረሰ መክትም ስንኝ ማመሳከሪያም ማማረጫም ጊዜ አላገኘምና ባነሩን አሰርቶ ሰልፍ ወጣ። ነገር ግን ሰልፍ እንጂ ሰልፍ የማይወደው የአዲስ አበባ ፖሊስ ሰልፉን በተነ። መክትም ባነሩን እንደያዘ ከ10 ክንድ በኋላ ያለውን ረጅም የታክሲ ሰልፍ ተቀላቀለ። ለመክት ሰልፍ ያው ሰልፍ ነው። ምን ያደርጋል? ለያዘውን መፈክር መልእክት ያዩ ተሳፋሪዎች ቀስ በቀስ ተበትነው ብቻውን ቀረ። የቀበሌው ሊቀመንበርን በበኩላቸው የአህዮቹ መገጨት ከእንስሳት መብት መገፈፍ አንጻር በማየት የመታሰቢያ ዝግጅት ያደረጉ ሲሆን የሞቱትን አህዮች ለማሰብ በተዘጋጀው ዝግጅት ላይም 2 በሬዎች ታርደዋል። ወገኔ እንዲህ ያለ ትግል እኮ ነው የገጠመን። እንታገልላችኋለን እያሉ እኮ ነው እኛኑ የበዓል ማድመቂያ የሚያደርጉን። ሊቀመንበሩ እንኳ ልማዳቸው ነው። ባለፈው ራሱ ቀበሌ ውስጥ ለበቀሉ 2 ጥዶች ውሃ ማጠጫ ጎማ ተገዛ። በጣሳ ማጠጣት እኮ ይቻላል። ነገር ግን የውሃ ማጠጫው ጎማ ከጥቂት ጊዜ በኋላ መጥፋቱ ተገልጾ ይሄን ጉዳይ የሚያጣራ ኮሚቴ እንዲቋቋም ተደረገ። አጣሪ ኮሚቴውም በቀን 100 ብር አበል እየተከፈለው ለ2 ሳምንታት ጎማው የማይገኝበትን መንገድ ሲፈልግ ቆይቶ ሌላ እንዲገዛ ወሰነ።
እየተዳደረን ያለው እንግዲህ እንዲህ ብልሃት በተሞላበት ሁኔታ ነው። ወገኔ የነመክት የፖለቲካ ሪዮት ዓለም መቃወም ብቻ ነው። አሁን በቀደም ጠቅላይ ሚኒስቴሩ እንግሊዘኛ አይችልም ብሎ ከትግል ጓዶቹ ጋር የእንግሊዘኛ ንግግራቸውን ሲተች ወሰን መሃል ገብቶ እኔ ምለው ሰውየው የሚመሩት እኮ የእንግሊዝን ህዝብ አይደለም አላቸው። እንዴ የምትሉ ሰዎች ግን ትገርሙኛላችሁ። የሩሲያው ፑቲን እንግሊዘኛ መማር እንኳን የጀመረው ከጥቂት ጊዜያት በፊት ነው። ያውም እንግሊዝና አሜሪካን ሲያሙት ለመስማት። የአሜሪካን 8ኛው ፕሬዝዳንት ማርቲን ቫን ቡረን በደች ማህበረሰብ መካከል ተወልደው ስላደጉ እንግሊዘኛን በስርዓቱ አይናገሩም ነበር። ወገኔ ሐሳብ እንጂ ቋንቋ ሀገር አያስተዳድርም። አስፈላጊ ከሆነም ያለነው እንግሊዘኛን በ30 ቀን የሚል መጽሐፍና እንግሊዘኛን በ30 ቀን የሚሉ የቋንቋ ትምህርት ቤቶች አሉበት ሀገር ነው። እኔ የምለው እንዲህ ያለ ማስታወቂያ የምትሰሩ ሰዎች ግን አንድ ጥያቄ አለኝ። እንግሊዘኛን እንደ ሰይጣን ማዘዝ ይቻላል እንዴ? እናም የሆነ የጠፋብን ነገር እንዳለ ብዙ ማሳያዎች አሉ ለማለት ነው። አሁን አንዳንድ ፖለቲከኞች ጠጋጠጋ የምትሉን እንድንደግፋችሁ ነው። ችግሩ የሆነ ነገር ቢከሰት በትናችሁን እንደምትሄዱ ያስታውቃል። እኛም እንዘጋጃለን። እኛ መንደር ታረቀኝ የሚባል የዶሮ ሌባ አለ። ዶሮ ካየ ከጭልፊት ቀድሞ ነው የሚጨልፋት። ታዲያ ታሬ በሰፈሩ ከታየ የሰፈሩ ልጆች ዶሮ ሽሽሽሽ ዶሮ ሽሽሽሽ ታሬ መጣልሽ ብለው ዶሮቹን ያባረራሉ። እኛም በልጆቹ ዜማ እንላለን። ወጣት ሽሽሽሽ ወጣት ሽሽሽሽ በነመክር ቁማር እንዳትበላሽ። ወገኔ የሚሆነንን ከማይሆነን ጠቃሚያችንን ከማይጠቅመን የመለያ ጊዜው አሁን ነው። በጃንሆይ ጊዜ ከተደረጉ መፈንቅለ መንግስቶች ያንዱ ተዋናይ ጀነራል መንግስቱ ነዋይ ነበር። እና መፈንቅለ መንግስቱ ከሽፎ ጉዳዩ በፍርድ ቤት ሲታይ ሳለ አንድ ቀን መንግስቱ ነዋይ አቤቱታ አለኝ ብሎ ይቀርባል። አቤቱታ ምንድን ነው ቢሉት ከተሰየሙት ዳኞች መካከል አንዱ ጋር የግል ጠብ አለን ሆነ ብሎ ይጎዳኛልና ይቀየርልኝ አለ። ምክንያቱም ሚዛን አያነሳም ተብሎ ተከለከለ። በኋላም ዳኞቹ መንግስቱ ነዋይ ላይ ሞት እንዲፈረድበት ሲወስኑ ይሄ ይበድለኛል ተብሎ ክስ የቀረበበት ዳኛ ግን የመስክሮቹ ቃል በቂ ስላልሆነ ይሰው እስራት እንጂ ሞት አይፈረድበትም ብሎ ሲከራከርለት ነበር። የሚጠቅመን እኮ ባይነ ውሃው ያስታውቃል። በእርግጥ የስራ ቋንቋ አለመግባባት በሆነባት ሀገር ይሄ ቀላል አይደለም። አሁን አንዳንድ ጋዜጠኞቻችንን ተመልከቱ። ብዙ ሰዓት ያወራሉ፣ ብዙ ሰው ይጠይቃሉ፣ ብዙ ይተነትናሉ። ችግራችን ግን ዋርካ እያከለ ነው። በእርግጥ ጋዜጠኞቻችን ከመንግስት እስር ቤት ተፈተው በራሳቸው እስር ቤት ገብተዋል። ልብ ብላችሁልኛል ግን አንዳንዶች እኮ ያልተፈጠረ ነገር በማውራትና የሌለ ነገር በመጠየቅ ነው ችግራችንን የሚያወሳስቡት። አንድ ዳኛ ነው አሉ። የሞኞች ምድር ይሄድና ማነ ሲሉት ዳኛ ነኝ ይላቸዋል። ወዲያውም ሁለት ሰዎች በሱ ለመዳኘት ይመጣሉ። ከሳሽ ክሱን አቀረበ። ይሄ ሰውዬ ወንዙን አሻግረኝ አለ። ምን ትሰጠኛለህ ብለው ምንም አለኝ። ተስማምቼ አሻገርኩት። ከዚያም ቃል የገባልኝን ምንም እንዲሰጠኝ ብጠይቀው ሊሰጠኝ አልቻለም አለ። ተከሳሽም አረ ጌታዬ፣ እኔ እኮ ምንም ያልኩት የምሰጠው ነገር እንደሌለኝ ለመናገር ነው ብሎ ተከራከረ። ዳኛው ይሄማ በጣም ቀላል ነው፣ አንተም ቢሆን የተስማማህበትን መስጠት አለብህ በማለት ተከሳሹን ከገሰጸው በኋላ ፊት ለፊት ወለሉ ላይ የተነጠፈው ምንጣፍ እንዲያነሳ ጠየቀው። ከዚያም ወደ ከሳሹ ዞሮ ምንጣፉ ሲነሳ ምን ይታያል አለው። ምንም፣ እንግዲያው የፈለከውን ያህል ምንም ውሰድ ብሎ ፈረደለት። እንግዲህ የሌለ ነገር ድርቅ ብሎ የሚጠይቅን ሰው ራሱ መልሱን እንዲፈልግ መንገዱን ጨርቅ ያድርግልህ ብሎ መሸኘት ነው። በቂ ችግር ያለባት ሀገር ላይማ ከችግር ፈልፋዮች ጋር አንተባበረም። በመጨረሻ በቢራ ላይ ያደረጋችሁ ጭማሪ የጠጪ ማህበረሰቡን ያስቆጣ ተግባር መሆኑን እየገለጽን መንግስት ጭማሪ ያደረገው እንዳንጠጣ ፈልጎ ከሆነ የሚያስጠጣንን ችግርም እንዲቀንስልን ስንል በትህትና እናስታውቃለን። አመሰግናለሁ።